ሰላም ሰላም፣ ሁላችሁንም እንኳን ወደዚህ ቻናል በሰላም መጣችሁ እላለሁ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እሱም ምንድን ነው የለውዝ ቅቤ እንዴት አድርገን ቤታችን ውስጥ በቀላሉ እንደምናዘጋጅ ነው ማሳያችሁ። በቅድሚያ ግን ያው ለዚህ ቤተሰብ አዲስ ከሆናችሁ ለዚህ ቻናል ቪዲዮን ከወደዳችሁት ሰብስክራይብ እንድታደርጉ ጋብዛለሁ። እንዲሁም ደግሞ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ላይክ፣ ኮመንት፣ ሼር በማድረግ ያው ድጋፋችሁን አሳዩኝ እላለሁ። እንግዲህ እዚህ ጋር መግቢያው ላይ እንደምታዩት እንደዚህ አድርጌ ፒናት በተር እንዴት አድርጌ ቤት ውስጥ ለእኔም ሆነ ለልጆች እንዴት አድርጌ እንደማዘጋጅ ነው ማሳያችሁ። አሁን ስራውን ለመጀመር የሚያስፈልጉኝ ነገሮች ፒናት፣ ጨውና ዘይት ነው የሚሆነው። እሱም በጣም ቀላልና ቤት ውስጥ ያሉ ነገሮች ይሆናሉ ብዬ ተስፋ አደርጋለሁ። ፒናት ያው ብዙም ከባድ አይሆንም ለመግዛትም፣ ማንኛውንም ስቶር ውስጥ ማግኘት ትችላላችሁ። እኔ የተጠቀምኩት ፒናት እዚህ ጋር እንደምታዩት ምንም ያልተላጠ ወይ ደግሞ ምንም ነገር ያልተነካ ነው። ያን ያረኩበት ምክንያት ምንድን ነው? እኔ የምጠቀመው ኦቨን ነው። እኔ የተጠቀምኩት ኦቨን ነው። ኦቨን ላይ ደግሞ ያው ሙቀት ትንሽ ሙቀቱ እንትን ስለሚሆን ከላይም ከታችም ልጣጁን እንዳለ ሙሉን የከተትኩት እስከነ ልጣጁ ያን ያረኩት ያው እንዳይቃጠልብኝ ነው። ምጣድ፣ የእንጀራ ምጣድ ካላችሁ ግን የተፈለፈለውን ማለት ነው፣ ያልተቆላውን ግን እንደዛ አርጋችሁ ገዝታችሁ በምጣድ አመስ አመስ ማድረግ ትችላላችሁ። ደግሞ ፒናት ያው እንደምታውቁት እንትን አይፈጅም፣ ለውዝ እሳት ብዙ አይፈልግም፣ ብዙም ጊዜ አይፈጅብንም ለመቁላት ማለት ነው። እንዲህ አርጌ 360 ዲግሪ ከትቼ የተወሰነች ደቂቃ እያየሁ እያገላበጥኩ አበስለዋለሁ። ከዛ አሁን እዚህ ጋር እንደምታዩት በስሎ ወጥቷል። በእጄ እንደዚህ ሳደርገው ይኸው በጣም በቃ እንትን ብሏል። ቆንጆ ነው፣ ቆንጆ አበሳሰል ነው የበሰለው። እንደዚህ ከተፈረካከሰ ሬዲ ነው ማለት ነው። እና ይሄንን በምንፈልገው ያው እየፈለፈልኩኝ አዘጋጀዋለሁ። ቀጥሎ ማድረገው ምንድን ነው ያው ከቨሩን ከፒናቱ ከለያየን በኋላ ይሄ እዚህ ጋር እኔ የተጠቀምኩት 2 ኩባያ ያህል ነው የሚሰጠኝ በመጨረሻ ማለት ነው። 2 ኩባያ ደግሞ ሲፈጭ የሚሆነው ሲፈጭ ያው ወደ ፒናት ስትቀይሩት ወደ የለውዝ ቅቤ ስትቀይሩት የሚሆነው 1 ካፕ ነው የሚሆነው ማለት ነው። 1 ኩባያ ይሆናል። እንግዲህ የሚቀጥለውን አሁን እንደማደርግ እናያለን። እንደዚህ እያረኩኝ አዘጋጅና አስቀምጣለሁ። አማውንቱን ከታች አስቀምጥላችኋለሁ። ከዛ በፊት ግን ማለት የምፈልገው ምንድን ነው ማንኛውንም ምግቦች ስንገዛ ብንችል የስኳርና የኮሌስትሮል እንዲሁም የካሎሪውን መጠን እያየን ብንገዛ ለጤናችንም ጥሩ ነው። እንዲሁም ደግሞ አጠቃቀማችንም ለማወቅ ይረዳናል ማለት ነው። ምክንያቱም አብዛኞቹ ምግቦች እንደምታውቋቸው ስኳርና የኮሌስትሮል መጠናቸው እንዲሁም ደግሞ ካሎሪያቸው ብዙ ነው። አጠቃቀሙንም እንደዛው ምን ያህል እንደምንጠቀም ምን ያህል ካሎሪ በቀን ውስጥ እንደሚያስፈልገን ካላወቅን ለጤናችን ትንሽ ጥሩ አይደለም። ከዛ አንጻር ብዬ ነው አሁን ዛሬ የምሰራው ፒናት በተር 1 የሾርባ ማንኪያ ነው በቀን ቢወሰድ የሚባለው እና እኔ የምሰራው 62 ካሎሪ ነው ያለው። ውጭ የምንገዛው ግን ወደ 169 ካሎሪ ነው ያለው እና ይሄ የኔ የምሰራው ቤት ውስጥ የሚዘጋጀው ከግማሽም ያነሰ ነው ማለት ነው። ያ ጥሩ ነው፣ ካሎሪው ብዙ አይደለም። ከዛ አንጻር ቆንጆ ነው። እንዲሁም ደግሞ ፒናት ልጣጩ መጠቀም ከፈለጋችሁ መጠቀም ትችላላችሁ። ብዙ ፕሮቲን አለው። እኔ ስላልፈለግኩን ያወጣሁት የሚፈልግ ሰው መጠቀም ይችላል። ከነ ልጣጩ ማድረግ ትችላላችሁ። እንግዲህ ጨርሻለሁ። 2 ካፕ ሰጥቶኛል። አሁን ወደ ማዘጋጀቱ ነው የምሄደው። እዚህ ጋር የምታዩት የተጠቀምኩት የቅመም መፍጫ ነው። ይሄን መጠቀም ትችላላችሁ። እኔ ያው እንዳልኳችሁ 1 ካፕ ስለሆነ የምሰራው፣ ምክንያቱም 1 ካፕ ከ7 እስከ 10 ቀን ነው የሚቆይልኝ የምጠቀመው
እንደዛ ነው። ከዛ በላይ መቆየት አይችልም፣ ምክንያቱም ምንም አይነት እንዲቆይ የሚያደርገው ምንም አይነት ነገር ስለማልከትበት ከ7 እስከ 10 ቀን ነው። ከዛ በላይ መቆየት አይችልም። ውጭ ግን የምንገዛው የአመት የሁለት አመት ኤክስፓየር ዴሽን ያለው ያ ማለት ያው ምን እንዳለው ማወቅ ትችላላችሁ ማለት ነው። እና እንግዲህ ይሄኛው ደግሞ ሌላኛው መንገድ በፉድ ፕሮሰሰር በማንኛውም በሽንኩርት መፍጫ ይሆናል አድርጋችሁ መጠቀም ትችላላችሁ። ሁለቱም ይሰራል ማለት ነው። ይሄንን እየከፈታችሁ እያማሰላችሁት ከታች ያለው በደንብ ስለሚደቅ ወደ ላይ እያመጣ ነው ማለት ነው። ስሙዝ እስከሚሆንና እርስ በራሱ መጠባበቅ እስከሚጀምር ድረስ እንደዚህ ያደረግን እንፈጨዋለን ማለት ነው። ትንሽዬ ጨው አድርጌ ያለው አይታችሁት ከሆነ በጣም ትንሽ ነው ያደረግኩት። አንዴ ነው የምጠቀመው። ከዛ ዘይቱን አረገዋለሁ ማለት ነው። ወደ መሀል ላይ ሲደርስ የተጠቀምኩት የለውዝ ዘይት ነው። የለውዝ ዘይት ካላችሁ እሱን አድርጉበት። የለውዝ ዘይት ከሌላችሁ ደግሞ ማንኛውንም የኩኪንግ ዘይት፣ የኩኪንግ ሳይሆን የቬጂቴብል ኦይሎች፣ ማንኛውም አይነት የቬጂቴብል ኦይል አንድ የሻይ ማንኪያ የሚሆን መጠቀም ትችላላችሁ። እሱን ካረጋችሁ በኋላ ድጋሚ በደንብ እንመተዋለን ማለት ነው። የምንፈልገውን ያህል ቴክስቸር እስከሚሰጠን እያገላበጥን እያገላበጥን ማለት ነው። ከታች ያለውን ወደ ላይ ማምጣት አለብን፣ አለበለዚያ ላይ መታለን ይችላል ማሽኑ። እንደዛ በማድረግ ያው በደንብ እንዲደባለቅ መደረግ አለበት። እንደዛ ሲሆን ደግሞ ምንድነው ቅባቱን እየወጣ ይሄዳል ማለት ነው። ከዛ አንድ የሻይ ማንኪያ የምትሆን የለውዝ ዘይት አርጌበታለሁ። የለውዝ ዘይት ደግሞ ከሌለን ምን ማድረግ እንችላለን? የምግብ ዘይት መጠቀም ትችላላችሁ። ማንኛውም በአትክልቶች የሚሰሩ የምግብ ዘይቶች መሆን ይችላል። አንድ የሻይ ማንኪያ አድርገን እንደዚህ ሞር ክሬሚ እንዲሆን ወይ ደግሞ ቀጠን ያለ እንዲሆንልን ማለት ነው። ያው በተቀመጠ ቁጥር እንደመወፈር ይላል፣ ግን ትንሽዬ እንደዚህ ቀጠን ካለ ቆንጆ ነው ማለት ነው። እንግዲህ ክሬም የሆነ ቴክስቸር እስከሚያመጣ እዚህ ጋር አሁን እንደምታዩት ክራንች የሚባለውን አይነት ነው ያመጣልኝ። እኔ ግን ትንሽ ስሙዝ እንዲሆንልኝ እፈልጋለሁ። ስለዚህ ስሙዝ እስከሚሆን እንደዚህ መተዋለሁ ማለት ነው። አሁን ይሄ በደንብ ተገናኝቷል። በደንብ ቆንጆ መፈልገውን አይነት ሰጥቶኛል። ከዚህም የበለጠ እንዲቀጥንላችሁ ከፈለጋችሁ በደንብ መምታት ትችላላችሁ ማለት ነው። ይህንን ኩባያው ላይ አረገዋለሁ። የተቀረውንም የሌላውንም ለውዝ የቀረውንም እንደዚህ እያደረግኩ እፈጭና እንግዲህ እንደምታዩት ያዘጋጀሁትን ማስቀመጫ ሞላለው ማለት ነው። እንደነገርኳችሁ አንድ ካፕ ነው ለእኔ ሰጠኝ፣ በሁለት ኩባያ የፒናት ማለት ነው የፒናት ፍሬ፣ አንድ ኩባያ የለውዝ ቅቤ አውጥቻለሁ። እንግዲህ ይሄን ይመስላል። ሞክሩት። በጣም ትወዱታላችሁ እርግጠኛ ነኝ። እና በጣም ጤነኛ ነገር ነው። ስለተከታተላችሁኝ በጣም ነው የማመሰግነው። መልካም ጊዜ ይሁንላችሁ። በሚቀጥለው ቪዲዮ እስከምንገናኝ አመሰግናለሁ።